የዛሬው ጥያቄያችን ቢራቢሮ ስንት አይን አለው? መልሱን ኮመንት ላይ አስቀምጡልን። ትክክለኛ መልሱን ላገኘ ዋይፋይ ራውተር ያሉበት ቦታ መተን እንሸልሞታለን። ከሀገር ውጭም ላላችሁ በአገር ውስጥ ላለ ዘመድ ወይም ጓደኛ ሽልማቱን እናደርስሎታለን። ታዲያ ሽልማቱ ውስጥ ለመግባት ቻናሉን ሰብስክራይብ ማድረግ አለባችሁ። እንዲሁም ቪዲዮ ላይክ ማድረግ አትርሱ። አሁኑኑ ሰብስክራይብ ያድርጉ። በመቀጠልም የደውል ምልክቷን በመንካት ማስታወቂያዎቹ እንዲደርሱት ያድርጉ። እንዲሁም ዝም ብላችሁ የጥያቄውን መልስ ኮመንት ላይ በመጻፍ ቲፕ ሊንክ ራውተር ይሸለሙ። ወደ ቪዲዮ። ፊልሙ ሲጀምር አልማዝ ሊሰርቁ የተዘጋጁ ሌቦችን እናያቸዋለን። ጨለማን ተገናርገው የባንክ ቤቱን ጣራ ቀደው ወደ ውስጥ ይገባሉ። በሊፍቱ በኩል አድርገው ወደ ውስጥ ያቋርጣሉ። ይህ ሌባ ዲያቆን ይባላል። የእሱ የስራው ድርሻ የባንክ ቤቱን ካሜራዎች መጥለፍ ነው። ይህ ሌባ ደግሞ ቱሊ ይባላል። ውጪ በር ላይ መኪናዎች ተቀምጦ ሰው እያየላቸው ነው። በመጨረሻ በሊፍቱ በኩል አድርገው ካዝናው ወዳለበት ቦታ ይገባሉ። የባንክ ቤቱን ፕሮግራም ካበላሹ በኋላ ወደ ካዝናው ይጠጋሉ። የካዝናውን ቁልፍ ሲጠይቀው ጣራው ላይ ጥሎት እንደመጣ ይነግረዋል። ማይለስ እየተናደደ በፍጥነት ሄዶ ቁልፉን እንዳያመጣ ይነግረዋል። ይህንን ካዝና ሰብሮ ለመግባት በጣም ትልቅ ጥረት ይጠበቅባቸዋል። ካዝናውን አሉ በተባሉ ማሽኖች ታግዞ በመጨረሻ ካዝናውን ሊከፍቱት ችለዋል። ማይለስ ከፊት ለፊቱ ውድ የተባለውን ዳይመንድ ከ17 ሚሊዮን ዶላር በላይ የሚያወጣውን አልማዝ ለማየት ችሏል። ይህ በእንዲህ እንዳለ ኤንዲ የተባለው ሌባ ወደ ጣሪያው አናት በፍጥነት ተመልሷል። ዲያቆን በኤንዲ ተናዶ ኤንዲ ብቻውን ጥሎት ስለመጣ ብቻ በመሳሪያ ይመተዋል። እንደ አለመታደል ሆኖ የኤንዲ አስክሬን ከስር በቆመ በፖሊስ መኪና ላይ ወደቀ። የሌቦቹ ሹፌር የሆነው ቱሊ ይህን ሲመለከት ላለመታሰር ከቦታው ይሸሻል። ይህ በእንዲህ እንዳለ ማይለስ በካዝና ውስጥ ከዳይመንዶቹ ጋር እያወራ ነው። ማይለስን ተልእኮውን ወዲያውኑ አጠናቆ ወደ ጣሪያው እንዲመለስ ይነግረዋል። ምክንያቱም ውጪ በተፈጠረው ነገር ፖሊሶች ህንፃውን ዙሪያውን ከበውታል። ማይለስን በፍጥነት ከዛ ይሮጥና በሊፍቱ በኩል አድርጎ ወደ ጣራው ይወጣል። የህንፃው ጣራ ላይ እንደደረሰ ዲያቆን ሽጉጥ ያወጣበትና ዳይመንዱን አንጣ ይለዋል። ማይለስ ዳይመንዱን ከምሰጥ ብገለኝ ይሻላል ይለዋል። እርስ በእርሳቸው እየተጣሉ እያለ የፖሊሶቹ ሄሊኮፕተር ትመጣና እላያቸው ላይ መብራት ያበራባቸዋል። ዲያቆን ፖሊሶቹ ላይ ሲተኩስ ማይለስ በገመድ አድርጎ ወደ ሌላ ፎቅ ይዘላል። ማይለስ የፎቁ ኮርኒስ ውስጥ ይገባና ይደበቃል። ዲያቆንም ፈልጎት ያጣዋል። በአየር ማስገባ ቱቦ ውስጥ የሰረቀውን ዳይመንድ በፕላስተር አድርጎ ይለጥፈዋል። በኮርኒሱ ውስጥም ይደብቀዋል። በመጨረሻም በፖሊሶቹ ይያዛል። ፖሊሶቹ ሊወስዱት እጁን እያሰሩት እያለ ዳይመንዱን ያስቀመጠበትን ቦታ የተጻፈውን ጽሑፍ አንብቦ የደበቀበትን ቦታ ምልክት ያያል። ከሁለት ዓመት በኋላ ማይለስ በሰራ ወንጀል ቅጣቱን ተቀብሎ ከእስር ቤት ይፈታል። ከእስር ቤት ከወጣ በኋላ ጃኒክ ወደምትባለው የበፊቱ ፍቅረኛው ጋር ይሄዳል። መጀመሪያ ላይ እሱ በመምጣቱ ደስ ያላት ነበር የምመስለው። ነገር ግን ተናዳ ሌባ ፍቅረኛ እንደሌላት ተናግራ በሩን ትዘጋበታለች። ማይለስ አሁን ላይ እንደተቀየረና ከበፊቱ የተሻለ ሰው እንደሆነ ይነግራታል። ሌላ እድል እንድትሰጠው ቢጠይቃትም ከበሬ ላይ ዞር በር ብላ ታባረረዋለች። ማይለስ ከሁለት ዓመት በፊት የሰረቀውን ዳይመንድ ካስቀመጠበት ኮርኒስ ውስጥ ለማውጣት ወደ ደበቀው ፎቅ ይሄዳል። ወደ ፎቁ ሊገባ ሲል ዳይመንዱን የደበቀበት ፎቅ ፖሊስ ጣቢያ ሆኖ ያገኘዋል። በዚህ ጊዜ ይናደዳል። ዳይመንዱን የደበቀበት ህንፃ ፖሊስ ጣቢያ ሆኖ አረፈው። ወደ ፖሊስ ጣቢያው ከገባ በኋላ አንድ ሀሳብ መጣለት። የፊቱን ሁኔታ በመቀየር ቢልዛ አመላላሽ መስሎ ወደ ፖሊስ ጣቢያ ውስጥ ይገባል። ከፖሊሶቹ አንዱም ቢልዛ ማንም ሰው እንዳላዘዘ እየነገረው ማይለስን ቢልዛውን ይዞ እንዲሄድ ይነግረዋል። ማይለስ አንድ ሲቪል የለበሰ ፖሊስ ሲመለከት ቢልዛውን ያዘዘኝ እሱ ነው ይልና ወደ ፖሊሱ ይጠጋል። ይህ ፖሊስ ካርልሰን ይባላል። ማይለስ ቢልዛውን ለካርልስ ሰጥቶት ለፖሊሶቹ ዋና አዛዥ እንዲሰጠው ነግሮት ፖሊስ ጣቢያውን በፍጥነት ለቆ ይወጣል። በመጨረሻም ይህን ሁሉ ነገር ያደረገው የፖሊሶቹን መታወቂያ ካርድ ለመስረቅ እንደሆነ እናያለን። በመቀጠል አጎትሉ ወደሚባል ሰው ይሄድና የፖሊስ ፎርጂድ ሰነድና እንዲሁም የፖሊስ መታወቂያ ባጅም እንዲሰራለት ይነግረዋል። በሰረቀው የፖሊሱ የመታወቂያ ቁጥር የራሱን ፎርጂድ መታወቂያ እንዲሰራለት ይነግረዋል። ሰውየውም ፎርጂድ ባጅና እንዲሁም የፖሊስ ሰነዶችን ያዘጋጅለታል። ማይለስ በመቀጠል በቤት ውስጥ ሆኖ የፖሊሶችን ቪዲዮ ከፍቶ እንደ ፖሊስ ለመሆን አንዳንድ ልምምዶችን ያደርጋል። ፎርጂድ መታወቂያዎችና ሰነዶቹን ለማዘጋጀት ብዙ ጊዜ አልፈጀባቸውም። ፎርጂድ የሚሰራው ሰውዬ የውሸት ማስረጃዎችና ፌክ የሆነ የፖሊስ ባጅ እንዲሁም የፖሊስ መታወቂያውን ሰርቶ ሰጠው። ማይለስ በመቀጠል ደረቱን ነፍቶ ቀጥ ብሎ ወደ ፖሊስ ጣቢያው ይገባል።
በሙሉ የራስ በመተማመን እንደ ፖሊሶቹ መስሎ ይታያል። በሰረቀው መታወቂያ በሩን ከፍቶ ይገባል። በመቀጠል አልማዙን ወደ አስቀመጠበት ያመራል። ዳይመንዱን ካስቀመጠበት ለመውሰድ የሴቶች ሽንት ቤት ውስጥ ይገባል። ይህ በእንዲህ እንዳለ ካርልስ አንድ ወንጀለኛን እየመረመረ ነበር። ወንጀለኛው ካቴናው እጄን ስለያዘልኝ አላላልኝ ይለዋል። ካርልስም የጠበቀውን ካቴና ላላላላት ሲል ወንጀለኛው ካርልስን ወርውሮት ይሮጣል። ወንጀለኛው ፖሊሶቹን ገፈታትሮ ሮጦ የሴቶች ሽንት ቤት ውስጥ ይደበቃል። በዚህ ጊዜ ማይልስ የሴቶች ሽንት ቤት ውስጥ ሆኖ ወንጀለኛው የሴቶች ሽንት ቤት ውስጥ ሆኖ ቤት በኩል ማምለጥ እንዳለበት እያየ ነው። በድንገት ማይልስ በሩን በእርግጫ ሲመታው ወንጀለኛውን ጭንቅላቱን ይመታውና ራሱን እንዲስት ያደርገዋል። በዚህ ጊዜ ፖሊሶቹና የፖሊሶቹ ዋና አዛዥ ሽንት ቤት ውስጥ በተፈጠረው ነገር ተገርመው እያዩ ነው። የፖሊሶቹ ዋና አዛዥ ማይልስን ማን እንደሆነ ሲጠይቀው ከሌላ ፖሊስ ጣቢያ ተዘዋውሮ የመጣ ፖሊስ እንደሆነ ይነግራቸዋል። የፖሊሶቹ ዋና አዛዥ የአየር ማስተንፈሻው ለምን እንደተከፈተ ሲጠይቀው ወንጀለኛው በዚህ ጋር ከፍቶ ሊያመልጥ ነበር ይለዋል። የፖሊሶቹ አዛዥ ይህን ሲሰማ ማይነስን ያምነውና ወደ ቢሮ ይዞት ይሄዳል። የማይነስን ፋይሎች ካየ በኋላ ከዚህ በኋላ ከካርልስ ጋር ነው የምትሰራው ይለዋል። ካርልስን ይጠራውና አብረው ስራቸውን እንዲሰሩ ይነግረዋል። ካርለስ መኪና መንዳት ስለሰለቸው ለማይልስ የመኪናውን ቁልፍ ይሰጠውና መኪናውን እንዲነዳ ይነግረዋል። ማይልስ የፖሊስ መኪና በመንዳቱ በጣም ተደሰተ። ማንም ሰው ስለማይናገረው መኪናዋን እንደፈለጉ ያሽከረክራታል። ፖሊስ በመሆኑ የሕግ የበላይነት ይሰማዋል። ማን አባቱ ነው የሚናገረኝ እያለ መኪናዋን እንደፈለጉ ያሽከረክራታል። በመቀጠል መኪናቸውን ያቆሙና ወደ ሱፐርማርኬት ይገባል። በሱፐርማርኬት ውስጥ የሚፈልገውን ነገር እየገዛ አንድ ሌባ ገብቶ በሱፐርማርኬቱ ባለቤት ላይ ሽጉጥ ያወጣበታል። ባለ ሱፐርማርኬቱ ብር እንደሚያወጣ ሰው ጎንበስ ሲልና ሽጉጡን አውጥቶ ይተኩስበታል። ካርለስ የመሳሪያ ድምፅ ሲሰማ ሌሎች ፖሊሶችን ይጠራል። ሌባውና ባለቤቱ ሲተኳኮሱ ማይልስ ዘና ብሎ ቁጭ ብሎ ብስኩት ይበላል። በመጨረሻ ሽጉጡን ይደቅንበትና እጅ ወደ ላይ ይለዋል። ሌባው ኮፍያውን ሲያወልቅ ቱሊ ሆኖ ተገኘ። ቱሊ ከዚህ በፊት ሹፌራቸው ነበር። ማይልስ በዚህ ጊዜ ይደነግጥና በፍጥነት በጀርባ በር ወጥቶ እንዲያመልጥ ይነግረዋል። ነገር ግን ዙሪያውን በፖሊሶች ይከበብና ቱሊ ከቆሻሻ ገንዳ አጠገብ ይደበቃል። በዚህ ጊዜ ማይነስ ለፖሊሶቹ ከዘራፊው ጋር መደራደር እንደሚችል ይነግራቸዋል። ከዛም ሌባውን አስሬ አመጣዋለሁ ይላቸዋል። በዚህ ጊዜ ማይልስ በሁሉም ፖሊሶች ፊት ይወጣና ከጓደኛው ሌባው ጋር ይደራደራል። በመቀጠል ማይልስ እጁን ለፖሊስ እንዲሰጥና በመጨረሻም እንደሚያስመልጠው ቃል ገባለት። እኔ ዝም ብዬ ይዛሃለው፣ አንተም ዝም ብለህ መሬት ፍረጥ ይለዋል። ማይልስ የሚገርም ምት ይመታውና መሬት ላይ ይዘርረዋል። ሁሉም ፖሊሶች በሚያደርገው ነገር ግራ ተጋብተውና በማይልስ ተገርመውበታል። የማይልስ ጀግንነት በፖሊስ ጣቢያ ውስጥ መነጋገሪያ ሆነ። የፖሊሶቹ አዛዥም ሳይቀር አድንቆታል። በመቀጠል ማይልስ ከፖሊሱ አዛዥ ቢሮ ሲወጣ በቀጥታ አልማዙን ፍለጋ ይገባል። የአየር ማስተንፈሻ ቱቦ ውስጥ ይገባል። ነገር ግን መጥፎ እድል ገጠመው። ዳይመንዱ ተስቦ ወደ ሌላ ቦታ ሄዷል። ይህን ሲመለከት ታዲያ በሪሞት የሚሄድ መኪና ያዘጋጅና መኪናዋን እያስኬዳት ሳያስበው ፖሊሶቹ ስብሰባ እያደረጉ ቢሮ ውስጥ ይገባባቸዋል። ታዲያ አይኑ ላይ ያለውን መነጽር ሲያወልቅ ራሱን ፖሊሶቹ መካከል ያገኘዋል። ከሁሉም ፖሊሶች ጋር ይተዋወቅና የሚጠይቁትን ጥያቄ አንድ በአንድ ይመልስላቸዋል። በመለሰላቸው ነገር ተደንቀው ሁሉም ያጨበጭቡለታል። ከስብሰባው እንደወጣ ዳይመንድ ፍለጋውን ይቀጥላል። የፖሊሶቹ ኃላፊ ቢሮ ውስጥ በመግባት ኮርኒሱን ከፍቶ ወደ ቱቦ ውስጥ ሊገባ ሲል ካርለስ የተባለው ፖሊስ ይመጣበታል። ማይልስን ምን እያደረገ እንደሆነ ሲያፋጥጠው በድብቅ የምሰራ የፌዴራል ፖሊስ መርማሪ ነኝ ብሎ ያሳምነዋል። ከብዙ ክርክሮች በኋላ ካርለስን ሊያሳምነው ችሏል። የፖሊሶቹ አዛዥ በድንገት ይመጣና ለማይልስ አንድ ተልዕኮ ይሰጠዋል። ማይልስም ተልዕኮውን ተቀብሎ ከጓደኛው ካርለስ ጋርና ከሌሎች ፖሊስ ጋር አንድ ሌባን ለመያዝ ወደ ከተማው ይሄዳሉ። ይህ መኪና የዘራፊዎች ሲሆን በጥቆማ ዘራፊዎቹን በሄሊኮፕተር እየተከታተሏቸው ነው። መኪናው ቀይ መብራት ላይ ሲቆም ሁሉም ተከታትለው ይከቡታል። ሹፌሩ በፖሊስ መከበቡን ሲያውቅ ከመኪናው ወጥቶ ይሮጣል። በዚህ ጊዜ ማይልስ ሌባውን ካሳደደው በኋላ ከብዙ ሩጫዎች በኋላ ሌባውን ሊይዘው ችሏል። ተልዕኮውን ከጨረሰ በኋላ ወደ ፖሊስ ጣቢያው ተመልሶ በሌላ ኮርኒስ በኩል ገብቶ ዳይመንዱን በመጨረሻ ያገኘዋል። ዳይመንዱን እየሳመው እያለ በድንገት የፖሊሶቹ አዛዥ ይመጣበታል። በዚህ ጊዜ ዳይመንዱን ይጥለውና የታሸገው ዕቃ ውስጥ ይገባበታል።
ፖሊሶቹ ኤክስፖርት የሚደረገውን ዕቃ ከነ ዳይመንዱ እየገፉት ይዘው ተሄዳሉ። የፖሊሶቹ አዛዥና የከተማው የፌደራል አስተዳደር ማይነስ ሳሙኑን በሰራው ስራ ያደነቁት ነው። ማይለስ የነሱን ወሬ ከመስማት ይልቅ ሐሳቡ ያለው ዳይመንዱ ጋር ነው። ከዛም በመቀጠል ማይለስ የነሱን ወሬ ከመስማት ይልቅ ኤክስፖርት የሚደረገውን ዕቃ ዕቃውን የማድረሱን ስራ ለሱ እንዲሰጡት ያሳምናቸዋል። ኤክስፖርት ከሚደረገው ዕቃ ጋር አብሮ መሄድ እንዳለበት ያሳምናቸዋል። አለቆቹ ማይነስ ሰሞኑን በሰራው ስራ በአለቃዎቹ ዘንድ እይታ ውስጥ ስለገባ ጥያቄውን ተቀብለው ዕቃውን እንዲያደርስ ይልኩታል። በታዘዘው መሰረት ዕቃውን ይዘው እየሄዱ እያለ በድንገት መኪናው የሆነ ቦታ ላይ ይቆማል። በዚህ ጊዜ ስራውን በስነ ስርዓት ከመስራት ይልቅ ዳይመንዱን ለመውሰድ የኋላውን በር ከፍቶ ይገባል። ከብዙ ፍለጋ በኋላም ዳይመንዱን ያገኘዋል። በሚያስቅ ሁኔታ ቱሊ የሚባለው ሌባ በድንገት ሲመጣ አሁንም በድጋሚ በመገናኘታቸው በጣም ተገርመዋል። ከሁለት ዓመት በፊት አብሮት ሲዘርፍ የነበረው ዲያቆን በመኪና ሲከታተላቸው ስለነበር ከኋላ በሩን ከፍቶ ይገባል። ከሁለት ዓመት በፊት የሰረቁትን ዳይመንዱንም ነቅጦ ይወስድበታል። ሽጉጡን እንደደቀነባቸውም መኪናው በክሬን ይነሳና ይወሰዳል። የመኪናው በርም ሲከፈት ብዙ ማፊያዎችና ሌባዎች መሳሪያ ደቅነው ያስወርዷቸዋል። ዲያቆን ለማፊያዎቹ አለቃ ማይለስ አሁን ላይ ሌባ ሳይሆን ፖሊስ እንደሆነ ይነግረዋል። ማይለስ ግን ፖሊስ አይደለሁም ብሎ ይከራከራል። የማፊያዎቹ አለቃ ወሬያቸውን ከሰማ በኋላ ፖሊስ መሆኑንና አለመሆኑን ለማረጋገጥ መሳሪያ ሰጥቶ እንዲተኩስ ያዘዋል። ማይለስም ያለምንም ማመንታት እጁ ላይ ይመታዋል። እጁን ሳይሆን እንድገለው ነው የምፈልገው ብሎ ከእንደገና ሽጉጥ ይሰጠዋል። ማይለስም ሽጉጡን ሊተኩስ ሲል ሳይታሰብ በድንገት የፖሊስ አባሎች በዙሪያው ይመጣሉ፣ በፖሊስም ይከበባሉ። በዚህ ጊዜ ዲያቆን ዳይመንዱን ይዞ በመኪና እግሬ አውጭኝ ይላል። ሁሉም ፖሊሶች ዲያቆንን ይከተሉትና የሜክሲኮ ድንበር ላይ ይደርሳሉ። መኪናውም የሜክሲኮን ድንበር አቋርጦ ይሄዳል። በአሜሪካ ሕግ መሰረት የአሜሪካ ፖሊሶችና ኤፍቢአይዎች የሜክሲኮን ድንበር መሻገር አይችሉም። ድንበሩን እንዲያቋርጡ አይፈቀድላቸውም። በዚህ ጊዜ ማይለስ መርማሪ ፖሊስ ሳይሆን ዘራፊ ሌባ እንደሆነ ተናግሮ መኪና ውስጥ ገብቶ ዳይመንዱን ለማስመለስ ወደ ሜክሲኮ ድንበር ይገባል። መኪናውን ከተከተለው በኋላ ሽጉጡን አውጥቶ የነዳጅ በርሜል ውስጥ ይተኩሳል። በዚህ ጊዜ መኪናው ፈንድቶ ይገለበጣል። አልማዙን ሊቀበለው እርስ በእርስ ሽጉጥ ይደቃቀናሉ። ሁሉም ፖሊሶችና ፌዴራሎች ማይለስ ከዚህ በፊት እንደሚያደርገው ሁላ አሁንም ልክ እንደ በፊቱ ከዘራፊዎቹ ጋር ሲደራደር ያዩታል። በዚህ ተግባሩም ያደንቁታል። ከዚያም በመቀጠል የዲያቆንን እጅ በሚገርም ሁኔታ በብልሃት ብረቱ ላይ እጁን አስሮታል። ዲያቆን ሽጉጡን አውጥቶ ሊመታው ሲል ማይለስ ሳይቀድመው ቀድመውና ይመታዋል፣ ተኩሶም ይገለዋል። የክልሉ የፌዴራል መሪ ፒተር እና የፖሊሶቹ አዛዥ አሁን ላይ ማይለስ ፖሊስ ሳይሆን ዘራፊ እንደሆነ ሁሉም አውቀዋል። ብዙም ሳይቆይ ካርለስ እየሮጠ መጣ። ግን በዚህ ጊዜ ፖሊሶቹና ፌዴራሎቹ ማይለስን ማሰር አልቻሉም። ምክንያቱም ማይለስ የቆመበት ድንበር የሜክሲኮ ድንበር ላይ ነበር። በዚህ ጊዜ እድል ከሱ ጋር ነበረች። ማይለስ በሜክሲኮ ድንበር ላይ ነበር የቆመው። በመጨረሻ ማይለስ ዳይመንዱን እየሳመ እየሮጠ ሲሄድ ፊልሙ ያበቃል። ውድ የዴፍ ፊልም ቤተሰቦቻችን፣ ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ።